ላይ እንዴት ናችሁ? ዛሬ መካከለኛ ፌድ እንሰራለን። አንድ ቁጥር ጀምራለሁ። አንድ ቁጥር መሃል ላይ ነው ብዙ ጊዜ የሚጀምረውና አንድ ቁጥር ያነሳውት ነው። መሃል ላይ ሚድ ፌድ ወይም ደግሞ የማከለ ላይ የሆነ በጣም ከፍ ያለ ዝቅ ያለ ፌድ አፕ ማለት ነው እንሰራው። ስለዚህ ጀምራለሁ በአንድ ቁጥርና መሃል ላይ አድርጌ ከዛ በኋላ የታችኛውን ትንሽ ቅርጽ እንዳናወጣ ዙሪያውን እንደ ቅርጽ ማውጫው ቦታ ላይ እናጠፋዋለን ማለት ነው። ስለዚህ ያንን ስለምናጠፋ ዝም ብለን በአንድ ቁጥር እንደዚህ መሃል ላይ እንጀምርና ደረጃውን እየሰራን እንሄድና ከስር በኋላ ምን ይጠፋል ማለት ነው። ቅርጹም ይሄን ከስር ያለውን ማጥፋት እንችላለን። ስለዚህ ለዛ ነው ብዙ ጊዜ መሃል ላይ የምጀምረው። ይሄው መሃል ላይ ጀምራለሁ። እንደምታዩት ባንድ ቁጥር እየሰራው ነው ያለሁት። ባንድ ቁጥር እናጸዳለን ማለት ነው። አሁን ቀይራለሁኝ። እንደምታዩትን አንድ ተኩል ቀይሬ ባንድ ተኩል እየሰራሁት ነው ያለሁት። ባንድ ቁጥር መጀመሪያ ጀመርኩ። አሁን አንድ ተኩል ነው። ባንድ ተኩል ትንሽ ወደ ላይ ከፍ እያደረኩኝ እሰራለሁ ማለት ነው። የተወሰነ አክቲቪቲ የሚጠይቁ ሰዎች ስላሉ ቪዲዮውን ለመስራት እንደገና ተመልሻለሁ። ረጅም ጊዜ ስለሚወስድ ማለት ቪዲዮ ለመስራት ያው የተወሰነ ጊዜ ይወስዳል። የረፍት ጊዜ ምናምን ያንተ ሻምቶ ቪዲዮዎችን ቀርጾ ቪዲዮ አድርጎ ምናምን ለመልቀቅ የሚፈጀው ጊዜ መቼም ይታወቃልና ብዙ የሚማርበት ሰው ከሌለ ደግሞ ያንን ያክል መስራቱ አላስፈላጊ ይሆናል። ለዛ ነው ትንሽ እንትን ያልኩትና ለማንኛውም የሚማርሰው እና የሚያይሰው ካለ ችግር የለውም። ፍላጎት ሰዎች እንዲማሩ ነው በቀላሉና ያንን ማድረግ ስለሆነ ሰው የሚማሩ ሰዎች ካሉ ቀጥላለሁ ማለት ነው። በአንድ ተኩል የጀመርኩትን የተወሰኑትን ነገሮች ደግሞ ጥርት ያላሉትን እያጸዳውን ተመልሼ በአንድ ቁጥር አንድ ተኩል ካጸዳው በኋላ እንደገና ተመልሼ እንደዛ አድርጋለሁ። አሁን 05 በሌላ ቶንድ ውስጥ ማለት ነው። ያንን ያልተጠቀምኩት የተወሰነ አንዳንድ ማሽኖች ከጥርስ ውጭ ስንጠቀማቸው የመቧጨር ባህሪ ምናምን ቆዳ የመውጋት ባህሪ ስላላቸው እንደዛ አይነት ባህሪ ስላለው የኔ የመጀመሪያው ማሽን ይሄኛውን ለ05 በጣም ለስላሳ ስለሆነ ተቀማለሁ። ቆዳ የማይወጋም አይቧጭርም ስለዚህ እንጠቀማለሁ ማለት ነው። በጣም ቀላል ስለሆነ ሁለተኛ ደግሞ ስትጠቀሙ በ05 ይሄ ጥርሱን ስብ ይሰራው እንደምታዩ ስትጠቀሙ ደግሞ በዛ ላይ ብዙ ጊዜ አንድ ቶንድ ውስጥ ብቻ ማሽን መጠቀሙ ከሆነ ይግላል እና ለደንበኛችሁን ይረብሻል ማለት ነው። እንደ ማቃጠል ይኖረዋል። ግለት ስላለው የማቃጠል ባህሪ ይኖረዋል። ብዙ ጊዜ ዝም ስለሚሉ አይናገሩና ኮምፎርታብል አይደለም፣ ምቾት አይሰጥም ማለት ነው። በጣም ግለት ስለሚኖረው ስለዚህ ማሽኖች እየቀየራችሁ ብትሰሩ ይመከራል። ይሄው በዚህ አንድ ቁጥር ተጠቅም ያለው መጀመሪያ ቀይ አንድ ጥቁር ነበር። ከዛው ላይ ከፍ አድርጊ በአንድ ተኩል። ከዛ በኋላ በቀይ አጠራው ትንሽ። ከዛ ሁን ጥርስ ስብ በዚህ ተጠቅም ነበር። እሱና በዜሮ ጥርስ ስብ ተጠቅም። አሁን 05 ጥቁር ምትላትም 05 0.5 ትባልልሽ ጥቁር። በሷ ደግሞ የተወሰነ በደንብ ይሄ ምንድነው የሚባለው ፕሮግሬሲቭ ማለት ደረጃው በደንብ ጥርት ያለ ደረጃ እንድትሰሩ እንደዚህ አድርጋችሁ ነው መስራት ያለባችሁ። ብዙ ጊዜ ይሄ ደረጃ መስራት ጥርት ያለ ደረጃ ስትሰሩ ቁርጡ በጣም ያምራል። ዝም ብሎ ግርድፍድፍ ያላል እንዳይሆን ማለት ነው። እና እያጸዳሁት ያለሁት በ05 ከዛ በኋላ ቀላል ነው። 05 ነግቻለሁ። ጥርስ ገጥሜ ትንሽ መሀል ላይ መለስበታለሁ ማለት ነው። አሁን በቃ 05ቱንም ምንም ሰርቻለሁ። ይሄው ቅርጽ እንደዚህ አድርገን ተጆሮ ምናምን የምናወጣውን ቅርጽ እያጠፋሁት ነው ማለት ነው። ይሄ በጣም ሚድ ፌድ ወይም ደግሞ ማከለኛ ማለት ነው። ማከለኛ ደረጃ ማለት ነው። ማከለኛ ደረጃ ፌድ እየሰራው ነው ማለት ነው። ስለዚህ ቅርጹን አጠፋው። ታያችሁ ቅርጹን አጠፋዋለሁ። ከታችም በጣም ከፍ ያለ በጣም ዝቅ ያለ ቆንጆ እንትን ሆነ ማለት ነው። ደረጃው ነው ማለት ነው። ስለዚህ እንደዚህ አይነት ዜሮ የሆኑ ማሽኖችን ዜሮ ማሽኖችን ማለት ቅርጽ ማውጫ ማሽኖች
አገር ቤት አላቅ ገበያ ላይ እንዳሉና እንደሌሉ ግን በመሸም መግዛት የምትችሉ ሰዎች I don't know አላቅ ቪዛ ካርድ ካላችሁ ቪዛ ካርድ ማለት የባንክ ካርድ በውጭ ፔመንት ማድረግ የምትችሉ አማዞን ላይ ምናምን ማዘዝ የምትችሉ ከሆነ አማዞን ላይ መዘዝ ትችላላችሁ ማለት ነው። ጥሩ ኳሊቲ ይሄው የተወሰነ በ05 እያጸዳው ነው። በ0 ሳጸዳ ትንሽ ቅርጹን ሳጠፋ የተወሰነ የሚታዩ ነገር ካሉ እንደዚህ አድርጌ በዚህ እንትን እላለሁ። አሁን ሶስተኛ ማሽን ቀየርኩኛ። ስለዚህ ይሄ ልጅ ምንድን ነው ማሽን ቀየር እንዳትሉ፣ ብዙ ጊዜ ጥርስ እንዳይግል። እንደገና አንዳንድ ቦታ ላይም ደግሞ አንዳንዱ ዜሮ ገጥሞ በደንብ የሚያጸዳት ሆኖ ሳለ ደግሞ ዜሮ ገጥሞም ትንሽ በጣም ዜሮ ማያረጋልና የመጀመሪያው ወርቃማው ተንዱስ በጣም ያጸዳል፣ ግን ይሄኛው ቀዩ ደግሞ የበለጠ ዜሮ በጣም ያጸዳል ማለት ነው። በመቀስ እንዲተመለስ እኔ በመቀስ እንደዚህ ብዙ ጊዜ አልወድም እኩል አርጉ ስለማይቆርጥ። ግን አንዳንዶቹ በትንሹ ብቻ ዝም ብሎ እንደተያዘ እንደዚሁ እንዳለ ትንሽ መንካት ከፈለጉ በመቀስ እንጠቀማለን። ለምን ያው ለማበጠርም ትንሽ አስቸጋሪ ስለሆነ በረጅሙ ስለሚተውት እንደዚህ አድርጎ መንካት ይሻላል እንጂ በደንብ ጸጉር የምትቀንሱ ከሆነ በተለይ ለውጫ ጸጉር ያላቸውን ሰዎች አበጥራችሁ በደንብ ቀንሱ ነው የሚሻለው። አሁን እንደዚህ ደግሞ ይሄ ደግሞ በጣም ቆንጆ ነው። እንደዚህ በማበጠር መጠቀም ጥሩ ነው። ብዙ ጊዜ ይሄንን ሞክሩት፣ ቆንጆ ነው። ከጎን በተለይ መቀስ በደንብ መጠቀም ማትፈልጉ ከሆነ በዚህ ማስተካከል ትችላላችሁ፣ በመቀስም ይቻላል። ይሄ በጣም ቀላል ነው። ግን ይሄ በተለይ በማበጠር አድርጋችሁ በማሽን እንዲመቁረጥ በተለይ ለውጫ ለሉጫ ጸጉር ምናምን በጣም ይጠቅማችኋል። ይህንን ቴክኒክ ተጠቀሙት። ብዙ ጸጉር አይነት ላይ ሉጫ ጸጉርም ከርዳዳ ጸጉርም ላይ ይሰራል። የነጮች ጸጉርም ቢሆን እንደዚህ መስራት ይቻላል ማለት ነው። በነገራችን ላይ እስኪ አንድ ሌላ ቀን ደግሞ እንደዚህ የነጮች እንዴት እንደሚቆረጥ አሳያችኋለሁ። ከዛ በፊት ግን ማቴሪያሎችን አሳያችኋለሁ። ማቴሪያሎችን ብዙ ማቴሪያል አለና አገር ቤት የማይታወቅ እኔም አገር ቤት ይሰራ ስለነበር ማላቃቸው ብዙ ማቴሪያሎች አሉ። እነሱንም አሳያችኋለሁ። ወይም ደግሞ ብታውቋቸው ስማቸውን እንትን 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 እያልን ከምንጠራቸው እስኪ ስምን በዛው እያወጣንላቸው ለምንጠቀምበት ቁሳቁስ እግረ መንገዳችን ያንን ማቴሪያሉን ካወቅን በኋላ ቁሳቁሶቹን የምንሰራባቸውን ቁሳቁሶች ካወቅን በኋላ የነጭ ጸጉር ደግሞ እንዴት አይነት መቀስ እንደምንጠቀም ምን አይነት ማበጠሪያዎች ቴክኒኮቹን ምኖቹን አሳያችኋለሁ። ብቻ ለመማር ዝግጁ ሁኑ። ይህንን መማር የሚፈልጉ ሰዎች ደግሞ እናንተ እንደምትማሩበት ሌሎቹም ፍላጎት ያላቸው የጸጉር ትምህርት ቤት ያላችሁ ከሆነ ሌሎቹም እንዲደርሳቸው ለእነሱ በቴክስት በሜሴጅ ሼር አድርጓቸው እኩላቸው። ብዙዎች የሚማሩና ፍላጎት ያላቸው ከሆነ ያው ጊዜንም አጥፍቼ ሰዎች ከተማሩበት ለመስራት ፍላጎት አለ አካፍላለሁ ያለኝን ልምድ፣ ችግር የለብኝም። ይሄ የምታዩት ጥቁር ፓውደር ነው እና አንዳንዴ ከፊት ለፊት ጸጉር እኩል ሙሉ ስለማይሆን በፓውደሩ ሞልተን ከላይ በቀጥሎ እንትን ያልኩት ይሄ ፓውደር ስለሆነ በጣም በቀላሉ ሊለቅ ስለሚችል ይሄ ስፕሬይ የሆነ ጀል ተጠቅም ያለውኝ ስፕሬይ የሆነ ጀል ነው። ስፕሬይ ጀሉን እዚህ ላይ ሳደርገው እዛው ኮንትን ይላል ማለት ነው፣ ይደርቃል በቀላሉ። ፓውደር ስለሆነ አይሄድም ማለት ነው። እንደዚህ አድርጌ እንትን አለው። ከላይ ዘይት እያደረኩ ነው። ይሄ ቀላል ነው፣ የምታውቁት ይመስለኛል። አሁን ትንሽ የመጠቅለያ ስፖንጅ አለ፣ ወይም ደግሞ ቲዊስት የሚባለው የመጠቅለያ ስፖንጅ ነው። እሱ ትንሽ ጠቀልላሉ ጸጉሩ። እንደዚህ እናደርጋለን ማለት ነው። ልጁ ጺሙን መሰራት አይፈልግም፣ ያው ጸጉሩን ከላይ ብቻ ነው። አሁን እቺን ነገር ደግሞ ላሳይ እንገራችሁ። ይች እርሳሷ ማለት ነው። እርሳሷ የብዙ ጊዜ ሜካፕ ይጠቀሙበታል። የሜካፕ ነው፣ ነጭ ነው የተጠቀምኩ ያለሁት። ይሄ ትንሽ ብዙ ጊዜ አንዳንዴ ቅርጹን አይታችሁ ከሆነ ፎቶ ላይ ምናምን ድምቅ ብሎ የሆነ የምታዩት ቅርጽ በዚህ በእርሳሱ ቅርጹ ከተወጣ በኋላ በእርሳሱ ስለሚያደርጉት ነው። አንዳንዴ ያጠፉትም ሁሉ ይተውታሉ፣ ግን ማጥፋት ነው ያለባችሁ።
በዚህ በማሽኑ እንደዚህ አይነት ማሽኖችን ይገባኛል እንደሚቸግራቸው አቃሉ ፓውደሮችን ማቴሪያሎችን ግን እንድታቁት ለጠቅላላ ወቀት እንድታዩት የምላጭ መጠቀም ይችላልላችሁ አንድ ቀን የምላጭም ቴክኒክ ወደ ጺም እንዴት እንደምሰሩ ጺም የሚያስቸግራል ይመስለኛል በምላጭ ስኑስን አሳያችኋለሁ እነሱን ማቴሪያሎችን እኔም በዚህ ሀገር ቋንቋ ስለማቃቸው ወደ አማርኛ መመለስ ስለሚያስፈልግ እሱን ወደ አማርኛ እየመለስ እንትን እንላለን ማለት ነው እንደዛ እናደርጋለን ይሄው በዚህ ቅርስ እያወጣው ነው አጠቃላይ ኢንተርናሽናል ቆንጆ ማርክ የሚባሉ ማሽኖችንም እነግራችኋለሁ እንዲሁ ጸጉር ቤት መክፈት የምትፈልጉ እቅድ ያላችሁም ሰዎች እንዲሁ ሀሳቤን ሼር ለማድረግ ችግር የለውም አደርጋችኋለሁ ምን አይነት ማቴሪያል ምን አይነት ምን ያህል ካፒታል እነዚህ ነገሮች በሙሉ ከስተመር እንዴት እንደሚገኝ እነዚህን በሙሉ አካፍላችኋለሁ ተወሰነ በሉ ሰላም ሁኑልኝ አመሰግናለሁ በሚቀጥለው ቪዲዮ እንገናኝ አመሰግናለሁ ቻው